እንኳን በሰላም ወደ አዚዝ ቴል ዩቲዩብ ቻናል መጣችሁ። የእርድ ጥቅም ምንድን ነው? ለምን ፊታችንን እርድ እንቀባለን? ከጉግል ላይ ስለ እርድ የተደረገውን ጥናት ያገኘሁትን ይዤላችሁ መጥቻለሁ ማለት ነው። ተከተሉኝ። እርድ እንግዲህ ኸርባል ስለሆነ የቆዳ መቆጣትን ይቀንሳል፣ የሳሳ ቆዳን ያወፍራል፣ ቆዳችን እንዲወፍርልን ያደርጋል እና ቆዳችንን መወጠርና ማሳሳብ ማለት ነው፣ እንዳይሸበሸብ ይጠቅመናል ማለት ነው። በነገራችን ላይ እቺ ትንሽዬ የፊት ማስክ መስሪያ በጣም ነው የወደድኳት። በጣም ቀላል፣ በጣም መታመር፣ እያት ሁሉም ነገር ውስጥ አላት እና በጣም ትንሽ ነች። ተጠቅመን ስንጨርስ የተረፈን ራሱ ከድነን ማስቀመጥ እንችላለን እና በጣም ነው የወደድኳት። በዚሁም ላሳያችሁ ብዬ ነው። አይናችን ስር ደግሞ በጣም ዳርክ ሰርክል ካለብን እሱም በጣም ፋይት ያደርግልናል። ዳርክ ሰርክል ከአይናችን ስር ያጠፋልናል። ጉግል ላይ እንግዲህ እንደተገኘው ጥናት የብብት ፀጉርንም ማደግ ለመቀነስ ጨርሶ አያጠፋውም፣ ግን ለመቀነስ ተጠቅመውበታል። እናም ዛሬ እኔም እየተቀባውኝ ቆዳዬን አሳያችኋለሁ ማለት። እኔ ዛሬ እርድን የምጠቀመው ከእርጎ ጋር ብቻ ነው። እናንተ ከፈለጋችሁት ነገር ጋር መጠቀም ትችላላችሁ። መጀመሪያ ግን የእርዱን አይነትና ምክንያቱም 4 አይነት የተለያዩ እርዶች አሉ። የእርዱን አይነትና የቆዳችንን ታይፕ ደግሞ ማወቅ አለብን። ቅባታማ ነው ወይ ደረቅ ነው ወይ ቆዳችን የሚለውን ማለት ነው። ዛሬ እኔ ቆዳይ ላይ ጥቋቁር ነጠብጣብ ስላለብኝ ለሱና ቆዳይ ደግሞ በጣም ስስ ነው፣ ለሱ እንዲጠቅመኝ እርጎና እርዱን ብቻ ነው ቀላቅዬ የምቀባው። እንደምታዩት 1 ማንኪያ እርጎ አድርጌያለሁኝ፣ 1 ማንኪያ ደግሞ እርድ አድርጌያለሁኝ። ሁለቱን አቀላቀላቸዋለሁ በደንብ አድርጌ ወፍር እስኪ ድረስ ነው። በውሃም መቀላቀል ትችላላችሁ። በውሃ ብቻ ምንም ነገር ሳታደርጉ መቀላቀል ትችላላችሁ። በዚህ አጋጣሚ አንድ ነገር ልነግራችሁ የምፈልገው እርድ ስትገዙ ብትጠነቀቁ ጥሩ ነው። አንደኛ ከቻላችሁ ደግሞ እርድን ፓውደሩን ከመግዛት እቤታችሁ ካገኛችሁት እርጥቡን ብትፈጩት፣ እርጥቡን ገዝታችሁ ለፊታችሁ አድርቃችሁ ብትፈጩት አሪፍ ነው። ምክንያቱም ምንም ሳትከቱበት ስለሆነ ታውቁታላችሁ። አንዳንዴ እርዶች ቅመም ስለሆኑ ከቅመም ጋር ስፓይሲ የሚያቃጥል ነገር ይጨመርባቸዋል። ብዙ ዜጋዎች ለምግብነት የሚውል ስለሆነ ከብዙ ነገሮች ጋር ተቀላቅሎ ሊፈጭ ስለሚችል ጥንቃቄ ያስፈልጋል ማለት ነው። ካገኘ ነው ቤታችን ብንፈጩ አድርገን እሱ በጣም ተመራጭነት አለው። እንግዲህ እርድ እስከዛሬ ከተገኙት ከ18 በላይ ጥናቶች ተደርጎበታል። ከነዚህ ውስጥ ጥናቶች ውስጥ ብዙ መድኃኒት የሚሰራባቸው ነገሮች ለአንድ መድኃኒት ሲሆኑ፣ ለሌላው ደግሞ የሁለትዮሽ ጉዳት አብዛኛዎቹ ይገኝባቸዋል። አንዳንዶቹ እንደውም ከብዙ ዓመት በኋላ ሳይድ ኢፌክት ያመጡና ከገበያ እንዲወጡ ራሱ የሚደረጉ ነገሮች አሉ። እርድ ግን ከብዙ ነገር ጋር በመቀላቀል ለፊትና ለብብት ፀጉር ለማጥፊያ ተብሎ ጥናት ተደርጎበት ምንም አይነት የሁለትዮሽ ጉዳት እንደሌለው ተረጋግጧል ማለት ነው። እሱን ጉግል ላይ ገብታችሁ ሰርች አድርጋችሁ ማወቅ ትችላላችሁ ማለት ነው። ስለዚህ ከብዙ ነገሮች ጋር ለመድኃኒትነት መስሪያ እየተጠቀሙበት ነው። ወደፊትም እርድ በጣም ጥሩ ጥቅም ያመጣል። ብዙ ነገር ላይ ለብዙ ነገር መጠቀሚያ ይውላል ተብሎ ይገመታል። ስራ ላይም እየዋለ ነው። በጣም በትኩረት ነው ብዙ ጥናት የተደረገበት። እንደምታውቁት ምንም ነገር ብዙ ጥናት ሳይደረግበት ወደ ውጭ ያወጣ ማለት ነው። ይሄ ግን ኸርባል ስለሆነ ቤታችን ደግሞ እኛ ስለምንጠቀምበት ከምንም ጋር ያልተቀላቀለ ነገር ስለሆነ ደግሞ ለእኛ እጅግ በጣም ጠቃሚ ነው። ቆዳችሁ ደረቅ ከሆነ ደግሞ ማር መጨመር ትችላላችሁ፣ ኦሊቭ ኦይል መጨመር ትችላላችሁ። አንዳንድ ሰው የሚፈልገውን ነገር ይጨምራል። የምትፈልጉትን ነገር ጨምራችሁ ፊታችሁ ላይ በደንብ አድርጋችሁ እንደዚህ ትቀቡታላችሁ ማለት ነው። እስኪደርቅ ድረስ መጠበቅ ይኖርብናል። ሲደርቅ ከዛ በኋላ ምንም ነገር ቅባት ነገር ከሌለው እርጎ ያው ሲደርቅ ማራገፍ ይቻላል። እኔ በደረቁ ትንምለው ቅባት ካለው ደግሞ መታጠብ ትችላላችሁ። ይሄንን ቢያንስ ማለት ነው በ10 ቀን በ15 ቀን አንድ ቀን ብትቀቡት ፊታችሁ አይናችሁ ስር ዳርክ ሰርክል ካለባችሁ
እሱን ያጠፋላችኋል ቀስ እያለ በሂደት ማለት ነው። ሁሉ ጊዜ ምንም አይነት ነገር በአንድ ጊዜ አይጠፋም፣ ያው ተደጋጋሚ ስንሞክረው ነው። ሁለተኛ ነገር ደግሞ ጥቋቁር ነገር ፊታችን ላይ ካለ እሱን ያጠፋልናል። በሶስተኛ ደረጃ ደግሞ ቆዳችን ስስ ከሆነ ቆዳችንን ያፍርልናል። ኢትዮጵያኖች ይህንን ሁላችንም ኤርትራኖች እናውቃለን። ምክንያቱም በሀረር አካባቢ ያሉ እህቶቼ፣ በሱማሌ በኩል በጣም ብዙ ሰዎች ከድሮ ጀምሮ በልጅነታችን የምናየው ነው። ፊታቸውን ይቀባሉ። ቆዳቸውን አይታችኋቸው ከሆነ በጣም ወፍራም፣ በጣም የሚያምር ነው እና ለቆዳችን ውፍረት ይጠቅመናል። ቆዳችንን ደግሞ ይወጥርልናል። ከተወጠረ ደግሞ ቆዳችን አይሸበሸበም ማለት ነው። ስለዚህ በተፈጥሮ ነገር ቆዳችን መወጠር በጣም ጥቅም አለው ማለት ነው። ያው እንደምታዩት 30 ደቂቃ ቆይቼ ደርቆ መጥቻለሁ ማለት ነው። እንደዚህ አድርጌ እዩት መድረቁን እንዲያርገን ፊታችን ሲጨመድደንና ክራክ ሲያደርግ ሰንጠቅ ሰንጠቅ ሲል ያው መድረቁን ሲጨመድደን እናውቀዋለን። እንደዚህ አድርጌ በእጄ በጣት ሳራግፈው ያው እየተራገፈ ነው። እንደዚህ አድርጌ አራግፈዋለሁ ማለት ነው። በጣም የወደድኩት ነው ማስክ ነው። ይሄኔ ብዙ ጊዜ እቀባዋለሁ። ዛሬም ለእናንተ ሼር ላድርግላችሁ ብዬ ነው። እናንተም የምታውቁት ነገር ካለ እውነት ለመናገር ኮመንት ላይ ጻፉልኝ፣ እንማማር። በጣም ደስ ይለኛል። ስለምትከታተሉኝ ከልብ አመሰግናለሁ። ሰብስክራይብ እያረጋችሁ ላይክ እያረጋችሁ አበረታቱኝ። ለምታበረታቱኝም ሁላችሁንም ከልብ ነው ማመሰግነው። አሁን አራግፈዋለሁ ማለት ነው።
እንግዲህ አራግፌዋለሁ። እኔ አልታጠበውም። በዋይፕስ በፊት ዋይፕስ አጽድቼዋለሁ። ያያችሁት እዚህ ስር የሚጠቁር ነገር ነበረብኝ እና ደህና ነው። እንግዲህ ፊቴን ደግሞ ፍክት ነው ያደረገልኝ። ይኸውት ያው በአንድ ቀን አያወፍርም ቆዳችን፣ ግን እያደር ደጋግመን በምንቀባበት ሰዓት ቆዳችን ያወፍርልናል። ቆዳችን ፊታችን ቆዳ ደግሞ ኮፈረ ማለት ነው በጣም ጥቅም አለው። ቶሎ በቀላሉ በቀላል ነገሮች በብርድም በፀሐይም እንዳይጎዳ ይጠቅመናል ማለት ነው። የሚወጠረው ደግሞ ቶሎ እንዳይጨማደድ ይረዳናል። እና እባካችሁ ሞክሩት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰብስክራይብ ማድረጋችሁ እንዳትረሱ። ሰላም ሁኑ።